ሰላም ሰላም፣ የሰብአ ሚዲያ ቤተሰቦች እንዴት ሰነበታችሁ? እንግዲህ ሀገራችን አንዱን ምዕራፍ ተዘጋ ሲባል ሌላ ምዕራፍ እየተፈራረቀ ብዙ የሚያሳዝን ነገሮችን የምንሰማበት ጊዜ ላይ መሆኑን ያሳዝናል። ዛሬ እዚህ የመጣሁበት ረዘም ካለ ጊዜ በኋላ አንድ ጥብቅ ሚስጥር ሚስጥራዊ ተልእኮ ተሸክመው ወደ አዲስ አበባ የመጡት የህወሓት ሰዎች እና የህወሓት ሴራ የኢትዮጵያ ሕዝብ ብሎም የኢትዮጵያ መንግስት ማወቅ ስላለበት እና ይህንን ማጋራት ስላለብን ነው ወደ ሚዲያችን የተመለስ ነው። ሐዘን፣ ሞት መዘገብ ምን ያክል እንደሚሰለች አይተነዋል በባለፈው 2-3 ዓመት። ይህንን በምንም ነገር እንዲደገም እኔ የማልፈልገው እንዳይደገም ታሪክ ሁሉ እንዲያልፍ የበኩላችን ስራዎችን መስራት እንዳለብን ይሰማኛል። እንግዲህ ውድ የሰብአ ሚዲያ ቤተሰቦች፣ ጉዳዩ ህወሓት በዚህ በአማራ ክልል የተለኮሰው ጦርነት ላይ ምን እየሰራ ነው ለሚለው አንድ ጥብቅ የሆነ ምስጢር ከዛ ከትግራይ ነው የደረሰኝ። ይህንንም የሆነበት ዋነኛ ምክንያት ከውስጥ ባሉት ሰዎች ምንድን ነው፣ ይህንን እስከ መቼ ነው ህወሓት በሴራ እስከ መቼ ነው ህዝብ እንደዚህ እያባሉት የሚኖሩት፣ እውነታውን ማወቅ አለበት ህዝብና መንግስት ብለው ሰላም ወዳድ የትግራይ ተወላጆች ነው ይህንን ያጋሩኝ እና ሚስጥሩን እኔም እውነታውን እንዲያውቀው የኢትዮጵያ ህዝብ ብሎ የኢትዮጵያ መንግስት ስለፈለግኩኝ ነው ወደዚህ ወደ ሚዲያ የመጣሁት። እንግዲህ ሚስጥሩ ምንድን ነው? ህወሓት በቅርብ በመቀለ ደስታ ሆቴል በሚባል አንድ ስብሰባ ነበረ። ይህን ስብሰባ በአለም ገብረ ዋህድ የሚባል እንደሚመራ እና ከበስተጀርባም እንደ መንጆሪኖ ነጌታቸው አሰፋም እንዳሉበት ለማወቅ እና ለመገንዘብ ችያለሁኝ። ይህንን ሚስጥራዊ ተልእኮ አሁን በተፈጠረው በአማራና በአማራ ፋኖ እና በመንግስት መሳሳብ ምን መስራት አለብን የሚል ተልእኮ ተሰጥቷቸው የመጡት አክቲቪስቶች አሉ፣ ታጣቂዎች፣ የህወሓት ታጣቂዎች አሉ፣ ደህንነቶች አሉ። በተጨማሪም በአዲስ አበባ የተመረጡ ባለሀብቶችም አሉ። እነዚህ የተሰጣቸው አጀንዳ ቁጥራቸው ወደ 20 የሚሆኑ አክቲቪስት እና ጋዜጠኛ ኦልሬዲ አዲስ አበባ ገብተዋል። የተወሰኑም መቀሌ ላይ ሆኖ የሚሰሩ አሉ፣ እየተቀያየሩ ነው የሚሰሩት። እስከ ተጎብጫል የሚባል አካባቢ የተመደበ ኃይል እንዳለ ነው የሰማሁት የተነገረኝ። እነዚህ አክቲቪስቶች በአማራና በኦሮሞ እንደ ህዝብ ህዝባዊ ግጭት እንዲፈጠር ስራዎች እንዲሰሩ ነው ተልእኮ የተሰጣቸው። በውሸት ያልተፈጠሩ ዜናዎች፣ ግጭት ቀስቃሽ ጽሁፎች እየጻፉ አጸያፊ ቃላት፣ እንደ ህዝብ የሚሳደብ ቃላትን በፌክ አካውንት እየጻፉ ወይም አንዳንዴም ልክ ታዋቂ ሰዎች እንደጻፉት አድርገው ስክሪንሹት እየሰሩ ሼር እያደረጉ ህዝብ ለህዝብ ለማባላት አነሳው ይሄንን ጽሁፍ ጽፎት ነበረ ነገር ግን አነሳው እንጂ እያሉ እሳት ለማቀጣጠልና ይሄንን በህዝቡ መካከል ቅሬታን ፈጥረው ግጭቱ ወደ ህዝባዊ ግጭት እንዲፈጠር ተልእኮ ተሰጥቷቸው የመጡት ናቸው። እነዚህ አክቲቪስት እና ጋዜጠኛ የፈጠራ ወሬዎችም እንደሚሰሩ የተሰጣቸው ስልጠናዎችም አጀንዳ በየጊዜው የሚሰጣቸው አለ። ግጭቱን በመላው ኢትዮጵያ እንዲሆን በተለይ ህዝባዊ ሆኖ በአማራ ህዝብና በኦሮሞ ህዝብ ላይ ግጭቱ እንዲስፋፋና ንጹሐን ዜጎች እየሞቱ መንግስት ከአቅሙ በላይ ሆኖ እንዲሽመደመድና በዛ መሀል እንግዲህ እነሱን ኦቨርቴክ አድርገው ወይም አደኖ በምን አቅም እንደሚመጡ እንኳን ባላቅ ብቻ ይህንን አጋጣሚ ተጠቅመው
ወደ ስልጣኔ መምጣት እና ወደ ነበሩበት ከፍታ ከፍ ለማለት አልሞ የሰሩት ነው። ሌላው ታጣቂዎች አሉ። እነዚህ ታጣቂዎች የህወሓት ታጣቂዎች ናቸው። ቁጥራቸው ወደ 30 የሚሆኑ ናቸው የተበተኑት የሰማሁት። እነዚህ አዲስ አበባም የገቡ አንዳንድ ሰው ለማየት በቅቻለሁኝ። አዲስ አበባም ገብተዋል፣ ሌላ ቦታም ይኖራሉ። እነዚህ ሰዎች ግርግር መፍጠር ነው ዋና የሰጣቸው ተልዕኮ፣ ግርግር መፍጠር። የተመረጡ ቦታዎች በተለይ የአማራና የኦሮሞ የሆኑ ሆቴሎች፣ ድርጅቶች ላይ ፍንዳታ እንዲኖር ማድረግ እና ሶስተኛው የብልጽግና ሰዎች ወይም የፋኖ ደጋፊዎች ናቸው የሚባሉ ሰዎችን ኢንክሉዲንግ መከላከያም፣ ፌዴራል ፖሊስ፣ ምንም እንደዚህ ሊሆን ይችላል። እነዚህ ሰዎች እየለዩ ጥቃት ማድረስና መግደል፣ ደብዛቸው ማጥፋት። ሰውዛት የኦፒፒ እንትን ሲደረግ በአማራ ተደረገ፣ የአማራ ፋኖ ወይ ደጋፊዎች የሚባሉት ተመርጠው እንደዛ ችግር ሲፈጥራቸው ብልጽግና እንደዚህ ያደረጋቸው ብለው አክቲቪስቶቻቸው እንዲያስጮሁት እየተናበቡ ለመስራት ነው ታጣቂዎቹ የገቡት። ደህንነቶችም አሉ። እነዚህ ደህንነቶች እንግዲህ የተመረጡ ሰዎች እነማን ናቸው በታጣቂዎች መገደል ያለባቸው ወይ ደብዛቸው መጥፋት ያለባቸውን አጥንተው መረጃ ለእነሱ የሚያስተላልፉ ናቸው። ሌላው ፍንዳታ ቦታ የትኛው ነው የሚል ተንጀብል የሆነ ቦታ መርጠው በመናበብ ለታጣቂዎቹ የሚያስተላልፉ ናቸው። ሌላም በመጠጥ ቤቶች፣ በጫት ቤቶች፣ በገበያ፣ በተለያዩ ቦታዎች እየዞሩ የህዝቡ ስሜት ምን ይመስላል፣ ኦር እንዴት ትሪገር ማድረግ ይቻላል፣ አላስፈላጊ የውሸት ወሬዎች እያወሩ እንደዚህ ነው የሚል የሚያጋጭ ነገሮችን በዛ መርዝ ፊዚካሊም የሚረጩ ናቸው። በዛ ላይ ፊድባክም እየሰበሰቡ ለአለቆቻቸው የሚያስተላልፉ ናቸው። እንግዲህ በእነዚህ ሰዎች ጀርባ የተመረጡ የህወሓት ሴል ባለሀብቶችም አሉ። ይህንን እንቅስቃሴ ፋይናንስ እንዲደረግ ኢሚዲየትሊ ካሽ እያወጡ በባንክ ሊያስቸግር ስለሚችል በካሽም የሚያስፈልግ ነገሮችን ፋይናንስ የሚያደርጉ ሰዎችም እንዳሉ ነው የተነገረው። እንግዲህ ይህንን ነገር ልብ ብለን ማየት ያለብን መንግስት ሆይ እንግዲህ ህወሓት በተፈጥሯቸው ታማኝ አይደሉም፣ ከሃዲዎች ናቸው። አይደለም በእርግጠኝነት መናገር የምችለው ለዶክተር አብይ አህመድ አምነው አይቀበሉትም። ድርድር እርቅ ቢደረግ እነሱ የሚድኑበት እንጂ ከዚህ በኋላ አምነው በሰላም አገር ለማሳደግ የሚሄዱ ሰዎች አይደሉም። ጊዜ ይጠብቃሉ። በጣም የሚያሳዝነው ሁለት ተለያይተዋል ተብሎ የሚወራ ነገር አለ፣ በነ ደብረ ጽዮን እና በነ ጌታቸው ረዳ። ይህንን ነገር ግን አሁን ሁነን ስናየው ትናንትና በሰማሁት እንግዲህ በዛ በአማራ በኩል እነ ጌታቸው አሰፋ፣ እነ ደብረ ጽዮን፣ እነ መንጀሪ ነው አይ እኛ ተዋጉ እያለን ነው፣ እርስ በራሳችን እንዲያዳክም ነው፣ እኛ አንዋጋም፣ በርቱ ምናምን እያሉ ውስጥ ለውስጥ የሚሰሩት ስራ አለ። እነዚህ የአማራን ፋኖ የመጣለት እንግዲህ እነሱን እኛም አግዘናል፣ እኛም እናንተ እንድናዳክም እንደዚህ አድርጎ የተባለው እምቢ ብለን ከጎናችሁ ነበር፣ እነ ጌታቸው ረዳ የአብይ ተላላኪ ነው እያሉ እዛ ጋር ሌላ ድራማ ይሰራሉ። እዚህ ጋር ደግሞ ጌታቸው ረዳ አይ እነዚህ ሰዎች እምቢ አሉ እንጂ ኦልሬዲ በሰላም ከመንግስት ጋር መስራት፣ ከመከላከያ ጎን መሰለፍ እፈልግ ነበር፣ ነገር ግን እነዚህ ሰዎች ሊያሰሩኝ አይችሉም የሚል አብይ ወደ ስልጣን አሸንፈው ከመጣም እሱም ሁለት እየተጫወቱ ያሉበት ሴራ አንዱን የተጣሉ ይመስላሉ። ነገር ግን አንዱን ወደ ስልጣን ሲመጣ አንዱን ፕሮቴክሽን በመስጠት መዋቅሩ እንዳለ ለማዳን የሚሰራ ሴራ ነው። ስለዚህ ሁሉንም ህወሓት ይህንን እሳት እንዲቀጣጠል እና ሁለቱንም የመንግስትም የአማራ ፋኖም ተዳክመው አይዘር እነሱ የሚመሩት ኦር አንደኛው የተሻለ ያሸነፈ ከእሱ ጋር ጎን ሆነው በመጨረሻ በተዳከሙ ኃይሎች መጥተው ለመንገስ እየሰሩት ያለው ሴራ በህቡ እየተሰራ ያለው በደንብ አድርገውን ዝርዝሩ ደርሶናል። እንግዲህ መንግስት የሚመለከታቸው አካላት ይህንን ሴራ እነማን ናቸው እየሰሩ ያሉት የታና ያሉት የሚል ዝርዝር ደርሶኛል። ማንኛውም የመንግስት አካል
ይህንን ለማወቅ ፍላጎት ያለው ለማሳወቅ ለመስጠት ዝግጁ ነኝ። ከአገሬ ከህዝቤ በላይ የለም። ነገር ግን መንግስት ይህንን ሴራ በግምት ውስጥ በማስገባት አይንህን ከአማራ ብቻን ወይም በአማራ ፋኖ ላይ ታጣቂዎች ላይ በመጣል አላስፈላጊ የሆነ ግጭት ውስጥ ከመግባት አይንህን ወደ ህወሓትንም ማዞር እንዳለብህ መገንዘብ አለብህ ለማለት ነው። በዛው ልክ ደግሞ የአማራ ፋኖ አይ በቃ ገዳይ ነው መጥፊያዬ ነው እያልክ መንግስት ላይ ከማላከክ ህወሓት የሚባል ነቀርሳ ትናንትና ማወራርደው ሂሳብ አለኝ እያለ ጊዜ ጠብቆ አሁንም በህዝብ መካከል ቅሬታ እንዲፈጠር የሚሰራ አካል ላይም አይንህን ወደዛ ማነጣጠርም ግድ ይላል። የማንም ሴራ መጫወቻ መሆን የለብንም። መንግስት ሆይ የፋኖ ስጋት እንጂ የፈጸመው እዚህ ግባ የሚባል ወንጀል የለም። እንዲያውም አጋዥ የነበረ ነው። ህወሓት ግን መከላከያ ሰራዊታችን በተኛበት የጨፈጨፈ መከላከያ ሰራዊትን የካደ አገር ለማፍረስ የሰራ ቅጥረኛ በጣም ብዙ ወንጀሎች እጃቸው ላይ ያለበት ኃይል ስለሆነ አሁንም ከፋኖ የተጀመረውን ቆም ብሎ መንግስት ሆደ ሰፊ ሆኖ በመናበብ ወደ ድርድር አምጥቶ ሰላምን የህወሓት ሴራ በማጋለጥ ወደ ቀድሞ ሰላምና መደጋገፍ እንዲመጣ በዚህ አጋጣሚ ጥሬን አቀርባለሁ። ስለዚህ ይህንን ግጭት እንዲሰፋና ለረዥም ጊዜ እንዲቆይ ባይዘ አንዱ አንዱን ባያሸንፍም በግጭት መሀል ላይ ነግሰው ለመኖር እነሱ ምንም ይጎላቸው የለም። ይስካቸው ጮማቸውም እየበሉ እየጠጡ የህዝብ መከራ እያዩ በግጭት መኖር ስለሆነ ህልማቸው፣ ይህንን የተራዘመ ጦርነት እንዲሆንም የበኩላቸው ስራ እየሰሩ እንደሆነ መንግስት፣ የአማራ ህዝብም፣ መላው የኢትዮጵያ ህዝብ በአጠቃላይ ይህንን ሴራ በመረዳት መንግስትና በአማራ ክልል ውስጥ ያለው ታጣቂዎች ወደ ጠረጴዛ ዙሪያ መጥተው እርቅ እንዲፈጽሙ ሁሉም ግፊት መፍጠር መቻል አለበት። የእነዚህ የህወሓት ሴራ ግን መጨረሻ የለውም። እነዚህ በመሬት እስካሉ ድረስ የኢትዮጵያ መዳማት በጦርነት መኖር እንደ ግዴታ አይተን እነዚህ ሰዎች እርግማን ናቸውና በእነዚህ ሰዎችም መረባረብ ሁለታችንም የመንግስትም አካል የአማራም ታጣቂዎች በህወሓት ላይ ያለን እይታም እንዳንዘነጋው ሚስጥሩን ተልእኳቸውን ለማጋራት ነውና አደራ ላለሁኝ። እንግዲህ በዚህ አጋጣሚ የኤርትራ ህዝብም ህዝባችን ነው። ህወሓት በሴራ የሚኖር ነገ እድል ቢያገኝ የኤርትራ ህዝብም የማይተኛለት ስለሆነ ይህንን ነቀርሳ የትግራይ ህዝብ ከዚህም ከዛም እያባላ የሚኖር በቃ ሊባል ስለሚገባ የበኩሉን አስተዋጽኦ እንዲያደርግ እንጂ ሌላ የተሳሳተ ውስጥ እንዳይገባ አደራላሉ። በዚሁ ጀርባ ደግሞ የምዕራባውያንም በግምት ውስጥ ማስገባት መቻል አለብን። የምዕራባውያን ፍላጎት እዛ ኤርትራውያን ከኤርትራውያን ጋር ውጭ ብያባሏቸው እያየን ነው። ኦፍኮርስ ክፍተት አለ ወይ? ጥያቄ አለ ወይ? አዎ። አማራ ህዝብ ጥያቄ አለ ወይ? አዎ። ስደት አይተናል፣ መፈናቀል አይተናል፣ በታጣቂዎች ሲገደሉ አይተናል። ነገር ግን ይሄኛው በጦርነት አለ እንዲሆንም እንዲፈታ የሚፈልገው በጦርነት እንዲፈታ የሚፈልጉ አካላት አሉ። በዛ ጦርነት አትራፊ ስለሆነ በአማራና በአማራ ታጣቂዎች እና በመከላከያ በመንግስት ላይ የተፈጠረው ግጭት ባይ ዘ ወይ አትራፊ ዋነኛው ትፔሌፍ ነው። የሁለቱም መዳከም ይፈልጋል። እሳት እያቀጣጠለ ያለውም ለዛ ነው። ስለዚህ ዝርዝሩ እዚህ መናገሩ ትርጉም ላይኖረው ስለሚችል ለሚመለከተው አካል ለመስጠት ግን ፈቃደኛ ነኝ። መላው ኢትዮጵያ ህዝብ ይሄንን ሴራቸው ሁሉም እንዲያውቀው ሼር በማድረግ ተደራሽ እንድታደርጉልኝ እማጸናለኝ። አመሰግናለኝ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። አመሰግናለኝ።